የላሊበላ ከተማ የሰላምና የጸጥታ ያተረጋጋና አስተማማኝ መሆኑን የከተማ አስተዳደሩ የሰላምና የጸጥታ ዘርፍ ጽፈት ቤት አስታወቀ። የፊታችን አርብ የሚከበረውን የገና በዓል ሰላማዊ ሆኖ እንዲጠናቀቅም የተለያዩ ዝግጅቶች እየተደረጉ መሆኑን ጽፈት ቤቱ ገልጿል። በዚህ ጉዳይ ላይ ማብራሪያ ሊሰጡን የከተማ አስተዳደሩ የሰላምና የጸጥታ ዘርፍ ጽፈት ቤት ኃላፊ ዋና ሳጅን አረጋ ዘመነ እዚህ ስቱዲዮ ይገኛሉ። ከእሳቸው ጋር ትንሽ ቆይታ አደርጋለሁ። ዋና ሳጅን እጅጉን አመሰግናለሁ። እንግዲህ ላሊበላ ከተማ ላይ የተለያዩ እንግዶች መግባት ጀምሯል። ዛሬም የአየር መንገዱም እንደዚሁ አገልግሎት ጀምሯልና በአጠቃላይ የሰላምና የጸጥታ ሁኔታ ምን ይመስላል? እንግዶች በሰላም መጥተው በሰላም እንዲመለሱም እንዴት ነው ቅንጅቱ ከጸጥታ አካላት ጋር እየተሰራ ያለው ሁኔታ? አመሰግናለሁ። እንግዲህ እንደተባለው ሁሉ ቅዱስ ላሊበላ እና አካባቢዋ አጥታው ከነበረው ሰላሟ አሁን በተረጋጋ የድሮ ሰላማ ተመልሳለች እና ይህንን የተረጋጋ ሰላም ይህን የተቀደሰ ቀን እንድናይ የፈቀደልን ልዑል እግዚአብሔር ምስጋና ይድረሰው። ትልቅ አድራጎት ለሰራልን ለቅዱስ ላሊበላም ስሙ የተመሰገነ ይሁንላለሁ። እንደሚታወቀው ይህን አሁኑን የምናከብረውን የቅዱስ ላሊበላና የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓልን ለማክበር የሚያስችለን የተረጋጋ ሰላምና ጸጥታ እንዲኖር በማድረግ ረገድ አስፈላጊውን ዝግጅት ሁሉ አድርገን አሁን በተግባር ምዕራፍ ላይ እንገኛለን። ምናልባትም በመጨረሻው ይህን በዓል ተከብሮ ፍጻሜውም ያማረ ይሆን ዘንድ እስከ ፍጻሜው ድረስ ያለንን ሙሉ አቅማችን አሟጠን ህዝበ ክርስቲያኑ በሰላም መጥቶ በሰላም እንዲመለስ የፈለገውንና አጥቶት የነበረውን አግኝቶ ጉብኝቱን በሰላም አክብሮ እውነትም ቅዱስ ላሊበላና ህንፃው ሰላም ነው የሚለውን ነገር ባይኑ አይቶ ለመላው ህዝበ ክርስቲያን በአገር ውስጥም በአገር ውጭም ለሚኖረው ወገናችን እንዲያስተላልፍልን የሚያስችለንን ሙሉ አቅማችን አማጥን እየሰራን የምንገኝበት ሁኔታ ነው ያለው። ከዚሁ ጋር ተያይዞ የጸጥታ መዋቅሩ ቅንጅት በተመለከተ እንደሚታወቀው ሁሉ ጠላት ከተማችንን ለአንዴም ለሁለጊዜም ተቆጣጥሮ መላው ህዝባችንን በከፍተኛ ጉዳት ላይ በነበረበት ጊዜ ከዛ ችግር ተላቆ አሁን ወዳለበት ሰላም ሲመለስ ይሄ የጸጥታ መዋቅር በተቀናጀ አግባብ ከታህሳስ 10 ጀምሮ ስራውን ሙሉ በሙሉ ጀምሮ አሁን ላይ በመቀናጀት ስራዎችን ሌት ተቀን ሳይገድበው በጥፍሩ ቆሞ እያገለገለ ያለበት ሁኔታ ነው ያለው። ይህንንም በማድረግ የላስታና ላሊበላ የሁለት ወረዳዎች የኮማንድ ፖስት አስፈላጊውን የሥራ መመሪያና አቅጣጫዎችን በመስጠት የተሻለ የሥራ እንቅስቃሴ እያደረገ ይገኛል። ይህንን በማድረግ ከውጭ ሀገር ወደ ሀገር ውስጥ የሚገቡ እንግዶቻችንን ያለምንም ስጋት እንዲገቡ የሚያስችል ዝግጅት በማድረግ እንደሚታወቀው ኤርፖርቱ በደረሰበት ጉዳት አገልግሎት በማይሰጥበት ደረጃ ሆኖ የነበረውን በመንግስታችን በተሰጠ ልዩ ትኩረት በመላው ህዝባችን ርብርብና በአካባቢው በሁለቱም ወረዳዎች የተጠናከረ አመራር ሰጭነት በሙሉ አቅሙ ወደ ስራ እንዲገባ በማድረግ በዛሬው ዕለት በረራ ጀምሯን የተባለው ዘገባ እውነት መሆኑን በዚህ አጋጣሚ በአካባቢው የጸጥታ ተቋምና ሌሎችም የኮማንድ ፖስቱ በሚሰጠው አቅጣጫ መሰረት የተረጋገጠ እና እውነተኛ ዜና መሆኑን ለመላው የኢትዮጵያ ህዝብ ማሳወቅ ወዳለሁ። መልካም። ዋና ሳጅን አረጋ ዘመነ የላስታ የከተማ አስተዳደሩ የሰላምና የጸጥታ ዘርፍ ጽህፈት ቤት ኃላፊ ለሰጡን ማብራሪያ እጅጉን አመሰግናለሁ። እኔም በጣም አመሰግናለሁ።